የደቡብ ኢትዮጵያ ክልል ፕላንና ልማት ቢሮ ኃላፊ ዶክተር ቦጋሌ ቦሼ እንደገለጹት በአገር ደረጃ በአንድ ጀንበር የሚተከለው 600 ሚሊዮን ችግኝ በቁጥር ብቻ የሚገለጽ ሳይሆን የአገሪቱ ተስፋ ሊሆን በሚችለው መልኩ የአካባቢውን አየር ሁኔታ ቀጣይነት እንዲኖርና ለትውልድ ተስማሚ ሆኖ ለረዥም ጊዜያት እንዲቆይ ማድረግ ነው ብለዋል። በአንድ ጀንበር በክልል ደረጃ 55 ሚሊዮን የሚተከለው የችግኝ ተከላ መርሃ ግብር አገሪቱን እየተፈታተነ ያለው የኢኮኖሚ ተግዳሮት መቋቋም የሚቻልበት ዘርፍ ነው ያሉት ዶክተር ቦጋሌ አገሪቱንና ክልሉን የምንቀይርበት መልካም አጋጣሚ በመሆኑ በየደረጃ የሚገኘው የህብረተሰብ ክፍል በቀጣይነት ችግኝ በመትከል ለኑሮ ተስማሚ አካባቢን በመፍጠር የበኩሉን እንዲወጣ አሳስበዋል። የጋርዱላ ዞን ዋና አስተዳዳሪ አቶ ብርሃኑ ኩናሎ እንደገለጹት በአገሪቱ በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል የታቀደውን እቅድ ለማሳካት በየደረጃ የሚገኘው የዞኑ ህዝብ በነቅስ ወጥቶ እየተከለ በመሆኑ አመስግነዋል። የጋርዱላ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ ቦጋሌ ቦተ በበኩላቸው በዞን ደረጃ በአንድ ጀንበር 965,504 ችግኞችን ለመትከል መታቀዱን ገልጸው በጋቶ ቀበሌ በ45 ሄክታር መሬት ላይ 45,000 ችግኞች መተከላቸውን ተናግረዋል። በዞን ደረጃ ለመትከል የታቀደውን እቅድ ሙሉ በሙሉ መሳካቱን ተናግረዋል። በዞኑ በዕለቱ በተመረጡ በ11 ቦታዎች ላይ ችግኞች መተከላቸውን ገልጸው በዞን ደረጃ ለመትከል የታቀደው እቅድ ሙሉ በሙሉ መሳካቱን ተናግረዋል። በራሼ ወረዳ የሽለሌና መርመሬ ቀበሌ ነዋሪዎች አርሶ አደር ደግነት ታየና አስፋው ኩንጭ በአካባቢያቸው የተራቆቱ ቦታዎች ላይ ችግኝ በመትከላቸው ጥሩ ለውጥ መታየቱን ተናግረው የችግኝ ተከላውን አጠናክረው እንደሚቀጥሉ ገልጸዋል። በችግኝ ተከላ መርሃ ግብሩ ላይ የደቡብ ኢትዮጵያ ክልል ከፍተኛ የስራ ኃላፊዎችና ባለሙያዎች፣ የጋርዱላ ዞን አመራሮች፣ የግዶሌ ከተማና ራሼ ወረዳ አመራሮች ተሳታፊ ሆነዋል።